ሰብንበት ቦታ እንድንደስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደስ የማሽከርከር ብቃት ልምዱ በደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክልፎ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ በመዲናችን አዲስ አበባ ከከተማዋ ፈጣን እድገት ጋር በተያያዘ ከፍተኛ የሆነ የትራፊክ ፍሰት ይስተዋላል። የትራፊክ ፍሰት ዜጎች ከቦታ ቦታ ለመንቀሳቀስና ወደሚፈልጉት የሥራ ቦታ ለመሄድም ሆነ ወደ ቤት ለመመለስ ይህ ነው የማይባል ተጽዕኖ እያሳደረ ይገኛል። ችግሩን ለመቅረፍ የከተማ አስተዳደርም ሆነ የሚመለከታቸው ተቋማት ከሚያከናውኗቸው ተግባራት መካከል አንዱ ህብረተሰቡ የብዙሃን ትራንስፖርት አገልግሎትን እንዲጠቀም ትኩረት አቅጣጫን ማስቀመጥ ነው። ሰላም ጤና ስጥልኝ ውድ የትራፊክ ደንነት ፕሮግራም ተከታታዮች። በዛሬው ዝግጅታችን የትራፊክ ፍሰቱ የተሳለጠ እንዲሆን ከማድረግ አንጻር የብዙሃን ትራንስፖርትን መጠቀም ከእያንዳንዱ የትራንስፖርት ተጠቃሚ ግለሰብ እስከ ሀገር ኢኮኖሚ ስለሚኖረው ጠቀሜታ ላይ ትኩረት ያደረገ አንድ መሰናዶ ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። በመዲናውም ሆነ በአገር አቀፍ ደረጃ የሚንቀሳቀስ ማንኛውም ተሽከርካሪ መንግስት በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ በሚያስገባው ነዳጅ እንደሆነ ይታወቃል። ይሁንና በአሁኑ ጊዜ በተለያዩ ዓለም አቀፋዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ምክንያት የነዳጅ ምርት ከጊዜ ወደ ጊዜ የዋጋ ጭማሪ በማድረጉ እንደ ሀገር ከፍተኛ ኢኮኖሚያዊ ጫና እያሳደረ ይገኛል። ታዲያ ይህንን ችግር ለመፍታት የብዙሃን ትራንስፖርትን መጠቀም ከፍተኛ ጠቀሜታ እንዳለው የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የኮሙኒኬሽን ዳይሬክተር የሆኑት ወይዘሮ ጸገነት አበበ ይገልጻሉ። በታክሲና በህዝብ ትራንስፖርት እየተከፈለ ያለውን መነሻ አድርጌ ለአብነት ላወዳድርና ላስቀምጥልን። ለምሳሌ አሁን አገልግሎት እየሰጣን ያለ ነው በታክሲ አገልግሎት እስከ 7.5 ኪሎ ሜትር የሚሆነውን አገልግሎት በ10 ብር እናስከፍላለን። በሚዲባስ ወይም በቅጥቅጥ በሃይገር በመሳሰሉት አገልግሎቱን ማግኘት ቢፈልግ እስከ 8 ኪሎ ሜትር ድረስ በ5 ብር አገልግሎቱን ማግኘት ይችላል። ይሄ ትልቅ የዋጋ ልዩነት አለው። ኦልሞስት እጥፍ ማለት ነው። በአንድ ጊዜ በርከት ያሉ ሰዎች በርከት ያለ ቁጥር ያላቸውን ሰዎች የማጓጓዝ አቅም አለው። በትንንሽ መኪኖች 4 እና ከዛ ከ4 እስከ 8 እስከ 12 ያሉ ሰዎችን የሚያመላልስ ትንንሽ መኪኖች፣ በህዝብ ትራንስፖርት አገልግሎት ግን በርከት ያሉ ሰዎችን 30 እና ከዛ በላይ የሆኑ ሰዎችን ወደሚፈልጉበት ቦታ ማድረስ የምንችልበት ሁኔታ አለ። የውጭ ምንዛሬን ከመቆጠብ ጋር ተያይዞ እና ከማስቀረት ጋር ተያይዞ የኢኮኖሚ ፋይዳችንን ስንል ዋናው የነዳጅ ፍጆታችንን ነው። በ7.5 ኪሎ ሜትር ለአንድ ሰው ሊከፍል ያስቀመጥነውን ገንዘብ እንኳን መንግስት ነዳጁን ድጎማ አድርጎበት ነው። ድጎማው ደግሞ ባይደረግ ኖሮ ከዛ በላይ ነበር የሚጠየቀው። ስለዚህ ይሄ ምንም ሀቅ ነው የምንወስደው ነገር ነው። ስለዚህ ከፍተኛ የሆነ ከምንዛሪ ጋር ተያይዞ ለነዳጅና ለናፍጣ ለቤንዚንና ለናፍጣ የሚወጣውን ወጪ ማስቀረት እንችላለን፣ መቀነስ እንችላለን። የብዙሃን ትራንስፖርትን መጠቀም ሌላኛው ጥቅም ህብረተሰቡ የወንጀል ተጋላጭ እንዳይሆንና የተሳለጠ የትራፊክ ፍሰትን ለማስፈን እንደሚረዳ በአራዳ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ህዝብ ግንዛቤ ቲም ኃላፊ የሆኑት ምክትል ኢንስፔክተር ዳዊት ሙሉጌታ ይገልጻሉ። ለትራፊክ ፍሰት መጨናነቅ መንስኤዎችን ከመቀነስ አንጻር
የብዙሃን ትራንስፖርትን እንደ አማራጭነት መጠቀም በጣም ጥሩ ነው። ለምሳሌ አሁን አንድ ባስ ከ60 ማያንስ ተሳፋሪ ይጭናል። ይሄንን እንግዲህ ወደ መኪና ስንቀየረው እንግዲህ ማባዛት ይቻላል። ቢያንስ ቢያንስ የ6 እና የ7 ተሽከርካሪ የሚይዘውን የፍሰት ወይም የመንገድ ሁኔታ በአንድ ባስ ውስጥ ሰው እንትን ካለ ፍሰቱ ይቀንሳል። በሚባሶች ላይ የሸዋሸዋ ወንጀሎች እየተፈጸሙ ነው። እኛም በቁጥጥር ስር እያዋልን ለሚመለከተው አካል እያቀረብን ያለን ይህንንም ሴቭም ከማድረግ አንጻር እንደ አማራጭነት ይህንን ብዙሃን ትራንስፖርት መጠቀም ምናልባት እዛ አካባቢም የኪስ ሌቦች ሊኖሩ ይችላሉ፣ በባስ ውስጥ ማለት ነው። ነገር ግን አንዳንድ ባሶች ላይ የሴኩሪቲ ካሜራዎች አሉ፣ ደህንነታቸው የተጠበቀ ካሜራ ያላቸው ባሶች አሉ፣ ፐብሊክም ሸገርም አንበሳ ላይም ማለት ነው። ይሄ እንግዲህ አሁን ከተማ ውስጥ ያለውን ተጋላጭነት ይቀንሰዋል ማለት ነው። ራሱንም ከወንጀል ስጋት ከመከላከልም አንጻር የተሻለ ጠቀሜታ የጎላለው ብዬ ነው የምደመድመው። የተወሰኑ ግለሰቦች በእኔ ደረጃ ማቃቸው ሰዎች አሉ፣ ተሽከርካሪዎቻቸውን ቤት በማቆም የብዙሃን ትራንስፖርት አገልግሎትን የሚጠቀሙ እንዳሉ እኔ በግል ማቃቸው ሰዎችም አሉ። ይሄ የሚበረታታ ከኢኮኖሚም አንጻር ወጪን ከመቀነስም አንጻር የሚበረታታና የሚደገፍ አስተሳሰብ ነው፣ ነዳጅንም ከመቆጠብ አንጻር ማለት ነው። ከዚህ ጋር በተያያዘ ያነጋገርናቸው የብዙሃን ትራንስፖርት ተጠቃሚዎችም ይህንኑ ይመሰክራሉ። ብዙሃን ትራንስፖርት መጠቀሙ ብዙ ጠቀሜታ አለው። እንዳልኩ ያው ከወጪ ቅነሳ ከታክሲዎች ከእንትኖች በስተቀር ባስ መጠቀም ብዙ ጥቅም አለው። ባስን በመጠቀም ከመዘረፍም ባስ ይሻላል። አንደኛ ነገር ታክሲ ላይ ሸዋሸዋ ይሰራሉ ብዙ ሰዎች፣ እኔም ጭምር ተዘርፌ ያለው ከዚህ አንጻር ባስ ነው የሚሻለው። ሌላም ታክሲም በየቦታው ይቆማል። ለፍጥነቱም፣ ለጊዜውም፣ ለኢኮኖሚውም በአጠቃላይ ለሁሉም ነገር ባስ ይሻላል። ታክሲ ከዚች እዚች 15 ብር 20 ብር እያሉ በጣም ህዝቡን እያንገላቱ ነው በዚህ ሰዓት። ባስ ግን ከፍተኛው በጣም ሩቅ መንገድ ሄደክ 5 ብር ነው ከፍተኛ መከፍለው ማለት እና አሁን ለህዝቡ በጣም እየጠቀመ ያለው ባስ ነው። ባስ ባይኖር በጣም ይሄ ህዝብ ምን እንደሚሆን እኔ ይከብዳል። ለምን በአንድ ባስ ምን ያህል ሰው ነው ይዞ የሚሄደው? ግን ከዚህ እንግዲህ ከፒያሳ ጀሞ ታክሲ ስንት ነው የምታወጣው? 30-40 ብር አይበቃህም። በባስ ግን በ5 ብር ትሄዳለህ እና ባስ በጣም ህዝቡን እያገለገለ ነው ያለው። የብዙሃን ትራንስፖርትን መጠቀም ለትራፊክ ፍሰቱም ሆነ አደጋን ለመቀነስ ከፍተኛ ድርሻ እንዳለው ይገለጻል። ሆኖም በአገልግሎት አሰጣጥ ላይ አልፎ አልፎ የሚስተዋል ክፍተት እንዳለ ተጠቃሚዎች ይገልጻሉ። አሁን የባስ ችግር ምንድን ነው ያየሁት? የሆነ ሰዓት ላይ ተሰብስበው ይጠፋሉ፣ የሆነ ሰዓት ላይ ደግሞ ተደራራቢ ይመጣሉ እና የዛን ሰዓት አንተ ያው በሰልፍ በጣም ረጅም ሰዓት ትቆማለህ። ያ ነገር ቢስተካከል አሁን እንደገና ደግሞ በጣም ህዝብ የሚበዛባቸውን መስመሮች ለይተው ተደጋጋሚ የሆነ እንትን ቢሰሩ። አሁን አንዳንዴ እልም ብለው ይጠፉብሃል እና ደግሞ ሰዓት አላቸው። 5 ሰዓት ባስ አታገኝም። እንደዚህ ይሄ ነገር ቢስተካከል ስምሪቱ ላይ ቢሰሩ የበለጠ እንጂ ህዝቡን እያገለገለ ያለው በጣም ባስ ነው። በሰልፉ ላይ የምታሳልፈው እንግልት፣ ጊዜን የምታሳልፈው የምታባክነው ይሄ ነው ተብሎ የሚነገር አይደለም። አሁን እንደምታየው ሰልፉ ይሄን አይረጅም ነው። አንድ ባስ ይህንን ጠቅልሎ ይዞ እስከሄድ ድረስ ደግሞ ሰዓቱ ይፈጃል። ያው ዞሮ ዞሮ ከፋይናንስ አጠቃቀም፣ ከገንዘብ ከወጪ ቅነሳ አጠቃቀም ጥሩ ተብሎ ቢነገርም የምታሳልፈው ጊዜ ግን ከገንዘቡ በላይ ስለሆነ በጣም አስቸጋሪ ጊዜ ነው። እስፔሻሊ በአሁን ሰዓት የምናሳልፈው ጊዜ ይሄ ነው ተብሎ የሚነገር አይደለም። በሰዓቱ በወቅቱ አይመደብልንም፣ ረጅም ሰልፍ ነው ያለው። ስለዚህ ይሄ ነገር እንዲስተካከል ህብረተሰቡ የሚያነሳቸውን የአገልግሎት ክፍተቶችና ቅሬታዎችን መነሻ በማድረግ አንዳንድ የብዙሃን ትራንስፖርት አሽከርካሪዎችን አነጋግረን ለተነሳው ቅሬታ ምላሽ ሰጥተውናል። ትልቁ ችግር ብዬ የማስበው የመንገዱ መጨናነቅ ነው። ስለዚህ ይሄ ደግሞ ከሀገር አቀፍ ወይ ከከተማው ችግር አንጻር ከተማው ከተሰራበት የመሰረተ ልማት ግንባታ አንጻር ነው። ስለዚህ በቂ እኛ ብቻ አይደለንም፣ የሸገር ትራንስፖርት አለ፣ ድጋፍ ሰጪዎች አሉ። ግን አሁን ምንድነው ያለውን ፍልሰት ለመቀነስ በምናደርገው ሂደት መንገዶች ይዘጋጉብናል። ተመልሰን ስንመጣ እኛ ብዙ ጊዜ
ለመቆም ተፈልጎም ሳይሆን ምንድነው የተፈጠረው ያለው ነገር መኪኖች አንዳንዴ ይበላሹብናል ለዚህ እነሱ ለማቀስቀስም ለማየትም ቼክ እናደርጋለን ያለው ችግር ዘርፈ ብዙ ነው አንደኛ የህብረተሰቡና ያቅርቦቱ ሁለተኛ የመንገድ መጨናነቅ አለ በዛ ላይ ደግሞ አሁን እኛም እንደ ድርጅት በተለያዩ በጎማ ራሱ አብዛኛውን መስክ ላይ ካለው መኪና የበለጠ በግቢ ውስጥ ቆሞ ነው ያለው እና ያው ድሮ እንደውም ሻይ ሰዓት ቆመን የምንጠጣበትም ጊዜ ነበረ አሁን ያን ሁሉ ተነስቶ በሚገባው መቼም የህዝቡን ፍላጎት አላረካንም እንጂ ከሚገባው በላይ ስራ እየሰራን ያለ ነው ለምሳሌ እኛ ጋር የውስጥ ችግራችን የጥገና የሜንቴናንስ ችግር አለ ሜንቴናንስ ችግር ስፔር ፓርት የለን መኪኖች ብዙዎቹ እየቆሙ ነው በኤርባግ እየቆሙ ነው መንግስት ደግሞ ማሱን ህዝቡን ወደዚህ ያመጣ ነው እኛ ሆነ ከቅርብ ጊዜ ወዲህ ሁሉ መኪኖች እየቆሙ ነው በስፔር ፓርት ጦት እና መካኒኮችም መቃ የለንም እንብል ስለዚህ ይሄን ነገር መንግስት አላጠነውም አላየውም አልታየልንም ህብረተሰቡን ለማገልገል ዝግጁ ነን አንድ የመንገድ ችግር ሁለት የሜንቴናንስ ችግር የሜንቴናንስ ችግር ምንጩ ምንድነው የስፔር ፓርት በቃ ስፔር ፓርት የለን ችግሩን ለመፍታት የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ አምስት ለብዙን ትራንስፖርት ብቻ ተብለው የተለዩ መስመሮችን ለይቶ በማስቀመጥ ተግባራዊ ማድረጉን ገልጿል በዚህም ከፍተኛ ውጤት እንደታየና በከተማ ደረጃ ሊተገበር ያልቻለበትን ምክንያት የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማረ ነግረውናል ይሄ ከሌሎች ከኛ ተቋም ጋር ብቻ ሳይሆን ከሌሎች ተቋማት ጋር ተቀናጅቶ መስራት ያስፈልጋል ማለት ነው ቦታዎቹ አግባቡ መለየት መጠናት አለባቸው ለባሶች ምቹ ናቸው ወይ እዛ ዴፖ የማግኘት ጉዳይ አለ ወይ ሰርቪሱን በተሻለ ለማቀላጠፍ የምንችልበት መሰረተ ልማቶች ተሟልተዋል ወይ የሚሉ ሌሎች እይታዎችን ማየት ያስፈልጋል ማለት ነው አማራጭ መንገዶችም ያስፈልጋሉ እነዚህ አማራጭ መንገዶች ማለት ሙሉ በሙሉ ህብረተሰቡን በአግባቡ ባሳቅርበን አገልግሎት እንዲያገኝ ካላደረግ ነው እና ሌሎች መኪኖችን ምንዘጋ ከሆነ የባስሌኑን መስመር ካዘጋጀን በኋላ ተጽዕኖ መልሶ ጉዳቱ የሚሆነው ህብረተሰቡ ጋር ነው የሚመጣው ማለት ነው ስለዚህ ህብረተሰቡን መሸከም በሚችልበት ደረጃ ባሶች አሉ ነው የሚለው ነገር አንዱ ነው ሁለተኛ መንገዱ በአግባቡ ባሶቹን ቢኖሩም ሰርቪሱን ያገኛሉ ወይ እንዳልኩ የዲፖ አገልግሎቶች አሉ ወይ መሰረተ ልማቶች ሌሎች ነገሮች አሉ ወይ የሚለው ነገር ማየት ያስፈልጋልና ለባሶች በራሱ መንገዱ ምቹ ነው ወይ የሚለውንም መለየት የህብረተሰቡን ፍላጎት አጠቃላይ ያለውን እንቅስቃሴ ራሱን የቻለ ጥናት ያስፈልጋል በሰፊው ለመግባት ማለት ነው ነገር ግን አሁን ካለው ቁጥር እየጨመሩ የሚሄድ እኛ በቅ ደረጃ ያዝነው አለ በሚቀጥለው አመት ፕላን ያደረግናቸው መስመሮች አሉ እነሱን ምንጨርስ ከሆነ ተጨማሪ የዴዲኬትድ ባስሌን ወደ ከተማችን ውስጥ የምንቀለቅልበት ወይም የምንጨምርበት መንገዶች ይኖሩናል ማለት ነው ካለው ወቅታዊ የከተማችን የትራፊክ ፍሰት ችግር አንጻር ብዙን ትራንስፖርት አገልግሎት አስፈላጊ እንደመሆኑ ህብረተሰቡ ለሚያነሳቸው የአገልግሎት ክፍተቶችና ያሽከርካሪዎች ስነ ምግባርን ለመቆጣጠርና ለመከታተል የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ምን አይነት ቅንጅታዊ አሰራርን ይከተላል ብለን የትራንስፖርት ቢሮውን ጠይቀን ተከታዩን ምላሽ ሰጥተውናል 2014 የነበረን የበጀት አፈጻጸም መነሻ አድርገን ነው ቀደም ሲል የነበሩ በርካታ ጥያቄዎች ይነሳሉ መሻሻሎች አሉ በነገራችን ላይ የህዝብ ትራንስፖርት አገልግሎት አሰጣጡ ላይ ሸገርና አንበሳ ከተማ አውቶቢስ ያው የትራንስፖርት ቢሮ ተጠሪ ተቋማቶች ናቸው በቅንጅት ነው የምንሰራው ጥሩ የሆነ የግንኙነት አግባብ ማለን ያው እኛን ድጋፍም እናደርጋው ከዛ ጋር በተያያዘ ችግሮች ነበሩ ቀደም ሲል በጣም በርካታ በተለይ ከመዘግየት ጋር ተያይዞ እንደማይመጡ ሄደውም የሻይ ረፍት የምን ይያሉ ለውጦች አሉ ያው ለውጦች አሉ ማለት ችግሩ ሙሉ በሙሉ ተቀርፏል ማለት አንችልም ከስነ ምግባር ጋርም ተያይዞ በተለይ የከስነ ምግባር ጋር ተያይዞ ካፒቴኖቹንና ትኬት ቆራጮችን ስልጠና ከመስጠት ከተደጋጋሚ ስልጠናዎችን ከመስጠት ጋር ተያይዞ ተጠያቂ ከማድረግ ጋር ተያይዞ በርካታ ሰፊ ስራዎች ተሰርተዋል በተለይ በ2014 በጀት አመት ለውጦች አሉ አሁን እነዚህ ለውጦች የማስቀጠልና ያሉ ችግሮችን ደግሞ ለይቶ በቀጣይ በጀት አመት በ2015 በተጃጀ በጀት አመት የቁጥጥር ስርዓታችንን አጠናክሮ ለመሄድ ቢሮ በዝግጅት ላይ ነው ያለው ሸገርና አንበሳም ከተማ ተብሎ በተመሳሳይ ከመዘግየት ጋር ተያይዞ
እና ከአቅርቦት ጋር ተያይዞ ከስፔር ፓርት ጋር ተያይዞ በሚፈለገው መጠን አገልግሎት አለመስጠት ጋር ተያይዞ ያሉ ችግሮችን ኦልሬዲ ከቢሮ ጋር በመነጋገር የተፈታበት ሁኔታ አለ። በዋነኝነት ከተማ አስተዳደሩ ትልቅ ትኩረት ሰጥቶት የዚህ የትራንስፖርት ዘርፉን ለማዘመንና የተሻለ አገልግሎት ለመስጠት እየደገፈን ይገኛል። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ የብዙሃን ትራንስፖርት ካለው ጠቀሜታ አንጻር በቀጣይ የከተማ አስተዳደሩ የትራንስፖርት አቅጣጫ የብዙሃን ትራንስፖርት አገልግሎት መሆኑን በመረዳት የብዙሃን ትራንስፖርትን የመጠቀም ልምዳችንን እናዳብር እያልን በተከታዩ የእንግዶቻችን መልእክት ተሰናበትን። ቸርን ሰንብት። አንዳንድ ቦታ ላይ ባሶችም እየቀረቡ ሰልፍ ይታያሉ። ከተማችን ውስጥ ያለመጠቀም አዝማሚያ ይታያል። አንዳንድ ቦታ ላይ ይሄ አንደኛ ሰዎች ቆመው በሚቆዩበት ጊዜ የሚያሳልፉት ጊዜና በብዙሃን ትራንስፖርት ተጠቅመው ቶሎ የሚደርሱበትን ጊዜ ለራሳቸው ማወዳደር የሚችሉበት ሁኔታ አለ። ማስገደድ አንችልም። አቅርቦቱ ሁለቱንም ለማቅረብ ነው እየሰራን ያለ ነው። ነገር ግን እኛ በዋነኝነት የአቅርቦቱ ስራ ባይመለከተንም ፍሰቱን የማሳለጥ ስለሆነ መልእክቱ ግን በብዙሃን ትራንስፖርት ስትጠቀሙ በተለይ እነዚህ አምስት በተለዩ ቦታዎች ላይ በቀላሉ ቶሎ ወደሚፈልጉበት ቦታ የሚደርሱበት እድል በእኛ በኩል አመቻችተናል። እንግዲህ ህብረተሰቡ በሚቀርብለት አውቶቡስ መጠቀም መቻል አለበት። ለሁሉም አሁን ቢያንስ በአንድ አውቶቡስ ውስጥ ወንበር ያለው ከ25 ከ30 አይበልጥም። 25 30 ሰው ተነስቶ ይህን ሁሉ ሰልፍ ማንሳት አይቻልም። በቀረበላቸው አውቶቡስ አጭር መንገድ ነው፣ ቢያንስ 20 ደቂቃ ግፋቢል 15 ደቂቃ 30 ደቂቃ፣ ከዚህ በላይ የሚጓዝ መንገድ የለም። ረጅሙ ቢባል አንድ ሰዓት ነው። እና ሁሉም ተቀምጦ መሄድ ስለሚፈልግ ለዚህ ሁሉ ደግሞ ወንበርን አዘጋጅቶ አውቶቡስ ማንሳት አይቻልም። እና ትብብርም ቢያደርግ መጀመሪያ ህብረተሰቡ ላይ ግንዛቤ አልተሰራም። በምንድን ነው ግንዛቤ አልተሰራም? ህብረተሰቡ ያ ይሄ ወንበር ውስን ነው፣ ወንበር አለው፣ ወንበር ብሎ ይቆማል። እኛ ደግሞ ከመነሻ ሰው ይዘህ ያለውን አብቃቅተ ይሄ እንግዲህ ማስ ትራንስፖርት ማለት አውቶቡስ ማለት ውስጥ እንኳን ቆመ እንድትሄድበት ነው። እነዚህ ክሮም እንትኖች መያዣዎች የተሰሩት ሰው ቆሞ መሄድ አይፈልግም፣ ወንበር ይፈልጋል። አንተ ደግሞ ያንናቸው ያለችውን ሰው ይዘህ ስትሄድ የተቸገረ ብቻ ነው መሀል ላይ ገብቶ የሚሄደው እንጂ ወንበር ይፈልጋል ህብረተሰቡ። ህብረተሰቡ ላይ ግንዛቤ አልተሰራም። Yeah.